ሌሎች ችግሩ ካጋጠመ ጊዜ ጀምሮ ኢትዮጵያ ወደ ውጭ የምትልካቸውን እንደ ማስክ አይነት ምርቶች ኤክስፖርት እንድታቆምና ለውስጥ ዝግጅት ብቻ ስታንድ ባይ እንዲደረጉ ተደርጎ ላለፉት ሳምንታት ኤክስፖርት አቁመናል። በዚህ ረገድ ምክንያቱም ችግሩ ካጋጠመን ኢምፖርት ከምናደርግ የምልከውን አስቀርተን መከላከል ስለሚሻል። አስተኛ አዲስ አበባ ተከታታዮች እንዴት ሰነበታችሁ? እንዴት ከረማችሁ? በያላችሁበት ሰላማችሁ ይብዛ ይያልን። አዲስ አበባዎች ነን። ዛሬ ደግሞ በሰሞኑን እንግዲህ ሰሞኑን ብቻ አይደለም ይሄንን ሁለት ወር ሶስት ወር አካባቢ ዓለምን ያጨናነቀው ያለው የኮሮና ቫይረስን ጉዳይ በኢትዮጵያ ይዘንላችሁ መተናል። ተከታተሉን። እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመጀመሪያ ጊዜ በይፋ ለኢትዮጵያ ውስጥ ስላለው የኮሮና ቫይረስ ሁኔታ ትላንትና ከሚኒስትሮች ጋር ተወያይተዋል እና እዛው ይት ላይ ቀልቤን የሳበው ምንድነው ኢትዮጵያ እንደሚታወቀው ይሄ ፊት መሸፈኛ ማስክ ማለት ነው ወደ ውጭ ሀገር ትልካለች እና በአሁኑ ሰዓት ግን አንድ ሳምንት አልፏል ሙሉ በሙሉ ወደ ውጭ መላኳን እንዳቆመች ተናግረዋል። ከበሽታው እስካሁን ኢትዮጵያ ውስጥ የተረጋገጠ ነገር የለም ከጤና ሚኒስቴር እንደሰማነው ከሆነ ነገር ግን በሽታው መግባቱ ስለማይቀር በኋላ ከላከም በኋላ እንደገና ከመግዛት አሁኑኑ መላክ ማቆምን ስላለብን ያቆም ነው ብለዋል። ያ ማለት ምንድነው እንግዲህ አንዳንድ በጣም ያጠራጥሩ ነገሮች አሉ ማለት ነው። ጠቅላይ ሚኒስትሩ ጨምሮም እንግዲህ ራሳችንን እንድንጠብቅ ስላለው ነገር ድፍን ብለን አይገባም ብለን መሞኘት እንደሌለብንና ደሞ ይገባል ብለን ያልሆነ የሆነ ድንጋጤ ውስጥም እንዳንገባ መልእክት አስተላልፈዋል። በተያዘና እንግዲህ ሁለት ኢትዮጵያውያን በዱባይ አረብ ኤምሬትስ በበሽታው ተይዘዋል ተብሎ ነበር። ስለሱም ጤና ሚኒስትሯ ሲናገሩ አንደኛው ሙሉ በሙሉ እንደዳነና በሽታው እንዳልተገኘበት በድጋሚ ተረጋግጧል ብለዋል። አንደኛዋ ግን በሽታው እንዳለባትና በፍጥነት ያገገመች እንደሆነ ከዚህ ተጨማሪ ሌላ ዜና እንደሌላቸው ሌላ ተጨማሪ መረጃ እንደሌላቸው ተናግረው ነገር ግን አንዳንድ መረጃዎች እንደሚያሳዩት እነዚህ ኢትዮጵያውያን በጣም በፍጥነት አገግመው በቅርቡ ወደ ሀገራችን እንደሚመለሱ ሰምተናል። እንደሰማሁት ከሆነ አዲስ አበባ ውስጥ አንዳንድ ቦታዎች ላይ ሰዎች የውጭ ሀገርን እያዩ በጣም ብዙ ሰው አስቤዛ እየገዛ እንደሆነ ሰምተናል እና በጣም ብዙ ሰው እየተዘጋጀ እንደሆነ ሰምተናል። እንግዲህ ሌላው ሀገር የሆነውኛ ሀገር ይሆናል ብሎ በመጨነቅ ይመስለኛል እና በጣም ብዙ ሰው አስቤዛ እየገዛ እንደሆነ ሰምተናል። አዲስ አበባ ውስጥ አንድ ዜና ወጥቶ ነበር። አንድ አሜሪካዊ ወታደር ከኢትዮጵያ ተነስቶ አሜሪካ ሲደርስ አሜሪካን ዋሽንግተን ሲደርስ የኮሮና ቫይረስ እንደተገኘበት ተደርጎ አንድ ዜና ወጥቶ ነበር። እንግዲህ ከኢትዮጵያ ተነስቶ አሜሪካ ከገባ ኢትዮጵያ ውስጥ አሁን በሽታ የለም እየተባለ ነው። ነገር ግን ይህ ሰውዬ ከየት በሽታው ያዘው ወይስ ኦሬዲ ኢትዮጵያ ውስጥ በትክክል ፍተሻ ስለማይደረግ ነው እንጂ በሽታው ሊኖር ይችላል ተብሎ ነበር። ዛሬ እንግዲህ በወጣው መረጃ መሰረት ሙሉ በሙሉ ይህ መረጃ ትክክለ እንዳልሆነና ሰውየው ከኢትዮጵያ እየነሳ ከሌላ ቦታ ተነስተው ወደ አሜሪካ ይሄድ የታወቀ ነገር የለም። ስለዚህ ከኢትዮጵያ ተነሳ የሚለው አመለካከት ፍጹም ውሸት እንደሆነ ተረጋግጧል ማለት ነው። ሌላው እንግዲህ ጥቁር አይዞም አፍሪካ በሽታ አይዞም የሚባለው ነገር ፍጹም ውሸት እንደሆነ እንዳትዘናጉ። ሌላው ይሄ ነጭ ሽንኩርት በመብላት አፍንጫ ውስጥ በመክተት ይዳናል የሚባለውም ነገር ትክክል እንዳልሆነ እንድታውቁ ነው። እንግዲህ የተለያዩ አፍሪካ ሀገራት በሽታው ገብቷል። ዝርዝሩን ለመናገር ያህል በግብጽ 59 ሰዎች ተይዘዋል። አልጄሪያ ወደ 20 ሰው ተይዟል። ደቡብ አፍሪካ ወደ 7፣ ቱኒዚያ 5፣ ሴኔጋል 4፣ ካሜሮን 2፣ ሞሮኮ 2፣ ናይጄሪያ 2፣ ቡርኪና ፋሶ 2፣ ቶጎ 1 ሰው እንደተያዘ ታውቋል። 10 ወደሚሆኑ የአፍሪካ ሀገራት በሽታው ተዛምቷል ማለት ነው ከ55 ከ56 ሀገራት። ስለዚህ ቀስ እያለ እንደተለመደው ሌላ ሀገር በሽታ ይጀምራል፣ ከዛ ቀስ ብሎ ነው አፍሪካ የሚገባው። እስካሁን እንግዲህ 10 የአፍሪካ ሀገራት ተጠቅተዋል።
እና እኛ ሀገርም ጥንቃቄ ካልተደረገ የማይገባበት ምንም አይነት ምክንያት የለም። ለዛ ይመስለኛል ጠቅላይ ሚኒስትሩም ስለ ማስክ እንደዚሁም ሌላ ሌላ የሚላኩን ነገሮች አስቆመው ጥንቃቄ ላይ ያሉት። የተለያዩ ኢትዮጵያውያን በሽታው ኢትዮጵያ ውስጥ እንደገባ እና የፍተሻ ጉድለት ወይ ደግሞ መንግስት ደብቆ ነው እንጂ እስካሁን ኢትዮጵያ ውስጥ ገብቷል የሚሉ የተለያዩ መረጃዎች አሉ። ነገር ግን ምንም የተረጋገጠ ነገር ስለሌለ በዚህ ጉዳይ ላይ እንደዚህ ነው እንደዛ ነው ለማለት ይከብዳል። ለማንኛውም እናንተ ራሳችሁን በጣም በጣም ጠብቁ። ትላንትና አንድ የጤና ሚኒስትር የለቀቀው ይህ ሰላምታ ወይ ደግሞ የኢትዮጵያ ምክትል ጠቅላይ ሚኒስትር አቶ ደመቀ እዚህ ምስሉ ላይ እንደምታዩት መጨባበጥ መልካም እንዳልሆነና መጨባበጣችንን እንድንቀንስ በዚህ መልኩ ሰላም እንባባል ተብሏል። ስለዚህ በተቻለን መጠን ባለመጨባበጥ ራሳችንን ከበሽታው መከላከል እንችላለን ማለት ነው። ሌላው እንግዲህ በጣም እጃችንን መታጠብ ትልቅ ትልቅ አድቫንቴጅ እንዳለው ተነግሯል። ሙሉ በሙሉ በሳሙና እጃችንን በደንብ አድርገን ሙልጭ አድርገን መታጠብ እንዳለብን ተነግሯል። ለመረጃ እንዲሆናችሁ ህመሙ ምን አይነት ምልክቶች አሉ የሚሉትን እንዴት መለየት ይችላላችሁ የሚለውን ለመናገር ያክል መረጃ ለመስጠት ያክል የመጀመሪያው ምልክት እንግዲህ አይደገኛ የሆነ ራስ ምታት ነው። ከዛ ይሄ ደረቅ ሳል ነው። ደረቅ ሳል ካለባችሁ እንደዚሁም ይሄ የግራ እጃችሁ ወይ ደግሞ የቀኝ እጃችሁ ጡንቻችሁ ላይ የጡንቻችሁ ላይ ቁስለት ስሜት ወይ ደግሞ የህመም ስሜት የሚሰማችሁ ከሆነ አንደኛው ምልክት ነው። ሌላው እንግዲህ ልክ እንደ ጉንፋን በጣም ራስ ምታት ሲይዛችሁ ሙቀታችሁ በጣም ኃይለኛ ይሆናል። እንደዚሁም በጣም ይደክማችኋል። ሌላውና ዋንኛው ደግሞ ከጉንፋን የሚለየው ለመተንፈስ በጣም ነው የምትቸገሩት። በሽታው እንግዲህ የሚጀምረው የሚባለው በብርድ ብርድ በማለት ነው። ልክ እንደ ጉንፋን መጀመሪያ የፊቨር አይነት ስሜት ነው የሚሰማችሁ። ከዛ ቀጥሎ ደረቅ ሳል ነው የሚከተለው። ደረቅ ሳሉ እንግዲህ ከጸናባችሁ በዛ በመቀጠል ከሳምንት በኋላ ደረቅ ሳሉ ከተከሰተ ከሳምንት በኋላ ደግሞ የትንፋሽ መቆራረጥና የትንፋሽ ማጠር ያጋጥማችኋል። እንደዚሁም እጃችሁ ላይ የተለያየ ቦታ ላይ ቅድም እንደነገርኳችሁ ጡንቻችሁ ላይ ስሜት፣ የእጅ ስሜት፣ የእጃችሁ ላይ የተለያዩ ስሜቶች የህመም ስሜት ይፈጠራል ማለት ነው። እንደዚህ አይነት ነገሮች ካጋጠሟችሁ እባካችሁ በ8335 በመደወል ያሳውቁ ይላል። ስለዚህ የጤና ሚኒስትሩ የሰጠው ቁጥር 8335 ነው ማለት ነው። ምንም አይነት ችግር ቢገጥማችሁ መጀመሪያ እዛ በመደወል ወይ ደግሞ መልእክት በመላክ መጀመሪያ ጥርጣሬው ካላችሁ ህዝብ ወደሚበዛበት ሆስፒታል ከመሄዳችሁ በፊት ይህን መረጃ ብታቀብሏቸው ተፈላጊውን የምትፈልጉትን መረጃ ይሰጣሉ ማለት ነው። እርዳታም ይሰጧችኋል ማለት ነው። ለማንኛውም በጣም በሚገርም ሁኔታ የዓለምንም ገበያ እያናገው ይገኛል። ጠቅላይ ሚኒስትሩ እንደተናገሩት ኢትዮጵያ ውስጥም ትልቅ የሆኑ ስብሰባዎች ለምሳሌ ወርልድ ኢኮኖሚክ ፎረም እንደዚሁም ትላልቅ ስብሰባዎች ይካሄዱ ነበረ። በዚህ በሽታ ምክንያት እንግዲህ ኢትዮጵያ ማግኘት የሚገባትን በቱሪዝም ማግኘት የሚገባትን የተለያዩ ገቢዎች አታለች ብለዋል። ዓለም ላይ እንደሚታወቀው አሜሪካ ውስጥ በጣም በጣም ትልቅ የሆነ የገበያ መዋዠቅ ታይቷል። ነገርየው እየተረጋጋ አይደለም። ወደ ቻይና ላይ ነው እንግዲህ የተቆጣጠሩት። ነገር ግን አይታወቅም፣ ሊጨምርም ሊቀንስም ይችላል። በተለይ በተለይ አውሮፓ ላይ፣ ጣሊያን ላይ በጣም አስፈሪ በሆነ ሁኔታ ነው እየሄደ ያለው። የጣሊያን መንግስት ከህዝቡን በጠቅላላ ያለው 60 ሚሊዮን ህዝብ አርፎ ቤቱ እንዲቀመጥና ምንም ነገር እንዳያደርግ ተናግሯል። እንደሚታወቀው ሱፐር ማርኬቶች፣ ገበያ ቦታዎች ሙሉ በሙሉ ባዶ ናቸው ማለት ይቻላል። ይህ ፍራቻ እንግዲህ ኢትዮጵያ ውስጥ ቅድም እንደነገርኳቸው እየገባ ነው። አዲስ አበባ ውስጥ ሰዎች የተለያዩ ነገሮች እየሸመቱ ነው። የዚህን ያህልም ባንደነግጥ መልካም ነው። ነገር ግን ጥንቃቄ በጣም ይፈልጋል። ስለዚህ እንደዚህ አይነት ችግሮች ካጋጠሟችሁ እንደነገርኳችሁ በ8335 በመደወል ቴክስት በማድረግ ማሳወቅ ትችላላችሁ ማለት ነው። ስለዚህ አትፍሩ፣
ራሳችሁን ጠብቁ። በጣም ራሳችንን ጠብቅ። በተቻለን መጠን መጨባበጥ ብንቀንስ ወይ ደግሞ ብናቆም አሪፍ ነው። በሽታውኛ ግራ ይገባም የሚለውን ነገር ትተን እግዚአብሔር ይጠብቀናል የሚለውን ነገር ትተን ኦፍ ኮርስ እግዚአብሔር ይጠብቀናል። ነገር ግን ደግሞ እግዚአብሔር ህሊና ሰጥቶናል። ስለዚህ ህሊናችንን ተጠቀም። የተለያየ ወደ 10 የሆኑ አፍሪካ ሀገራት ገብቷል። ኢትዮጵያ ውስጥ የማይገባበት ምንም አይነት ምክንያት የለም ጥንቃቄ ካልተደረገ። ስለዚህ ምንም አይነት ነገር ቢፈጠር በ8335 ቴክስት በማድረግ ያለውን ነገር አሳውቃችሁ እርዳታ ማግኘት ትችላላችሁ። የተለያየ ጥሩ ያልሆኑ መተክል ያልሆኑ መረጃዎች አሉ። ከነሱም ራሳችሁን ጠብቁ። ነጭ ሽንኩርት ያደናል እንትን ያደናል እንትን ያደናል የሚለው ነገር በፍጹም የተረጋገጠ ነገር ስላልሆነ ራሳችሁን ጠብቁ። እጃችሁን በሳሙና በደንብ ታጠቡ፣ ከብዙ ነገር ያደናል። እሱ ነው እንግዲህ አሁን ፍቱ መድኃኒት የተባለው። በደንብ አድርጋችሁ እጃችሁን ታጠቡ ነው የምንለው። ይህንን ልንነግራችሁን የመጣ ነው። ምንም አይነት ስጋት አይግባችሁ። በተረፈ እንግዲህ ፈጣሪ ኢትዮጵያን ይጠብቃት። እስካሁንም በሱ ድጋፍ ነው እንጂ በእኛ ጥንቃቄ አይደለም ነገርየው ኢትዮጵያ ውስጥ ያልገባው። አዲስ አበቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። እንደተለመደው ጤና ይስጥልን።